ሰላም ሰላም ክብራትና ክብራን ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ ዛሬም በአዲስ መረጃ መጥቻለሁኝ ይህ የዶሮ እርባታ ለጀማሪዎች ሰኞ ቻናላችን ነው ከዚህ ቻናል ብዙ የምትረዱበት ወይም ደግሞ ብዙ የምታውቁበት በነፃ ያለምንም ክፍያ ስለ ዶሮ እርባታ የአሰራር ሂደት እንዲሁም ደግሞ ያሉትን ሪስኮች መቀነሻ ዘዴዎች እንዲሁም ደግሞ ፕሮፊታችን እንዴት እናሳድጋለን የሚሉ የተለያዩ ብዙ ቪዲዮዎችን ታገኛላችሁ በተለይ ለጀማሪዎች ጀማሪዎች ከሆናችሁ ጀማሪዎች መሰረት ያደረገ ኢንፎርሜሽን እዚህ ቻናል ላይ ታገኛላችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ ቲክቶክ ላይ ቴሌግራም ላይ ፌስቡክ ላይ ፎሎ ጆይን እያደረጋችሁ ከኛ አብራችሁ መቆየት ትችላላችሁ ዛሬ የምናያቸው ምንድነው ስምንቱ ከፍተኛ ሞት የሚያመጡ ስህተቶችን እናያለን እጅግ በጣም ለዶሮ እርባታ ወሳኝ የሚባሉ ናቸው ይህንን ቪዲዮ ካላያችሁ እርባታ እንዳትጀምሩ መክራለ ማለት ነው በጣም ሁላችንም የምንሰራቸው ስህተቶች ናቸው እነዚህን ስህተቶች የምትሰሩ ከሆነ እርባታው ፕሮፊታብል አይሆንም ከስራችሁ እንደምትወጡ ከዚሁ ላረጋግጥላችሁ ፈልጋለኝ ስለዚህ በተለይ ጀማሪዎች የሆናችሁ አሁን ለመጀመር ስታስቡ ካልጀመራችሁ እነዚህ ነገሮች በደም በደም ለይታችሁ በማወቅ ወይም ደግሞ ጥንቃቄ በመውሰድ ብትጀምሩ የተሻለ ነው የሚሆነው ስለዚህ በጣም ከፍተኛ ሞት የሚያመጡ ናቸው ኦልሞስት ሁሉንም ዶሮ ሊገሉባችሁ የሚችሉ በሽታዎች እንዲሁም ደግሞ የተለያዩ ከበሽታ ብቻ አይደለም አሁን እዚህ ጋር የምንገልጸው ስለ ብቻ አይደለም ከበሽታ ውጭ ዶሮዎችን ሊገሉ የሚችሉ ነገሮችን ስህተቶችን እናያለን ስምንት ናቸው በጣም አጭር አድርጌ ነው ማቀርብላችሁ እጅግ በጣም ይጠቅማቸዋል ብዬ አስባለሁ ስለዚህ ይህንን በደንብ መከታተል ይኖርባችኋል ቪዲዮ መጨረሻ ድረስ እንደነገርኳችሁ አንድ ዶሮ አርቢ ሁሉንም የሚቀመጡትን ነጥቦች ስምንት ከተባለ ስምንቱንም ጨርሶ መውጣት መቻል አለበት እንጂ አምስቱን አይቶ ሶስቱ ቢቀሩ ሶስቱን ስህተቶች ቢሰራ አሁንም አላዳመጠም ወይም ደግሞ ያን ነገር ሙሉ በሙሉ ስላላዳመጠ ኪሳራው አይቀርለትም ማለት ነው ስለዚህ ከዚህ አንጻር ዶሮ እርባታ ሪስክ ያለው ስራ ነው ይህንን ታቃላችሁ ሁላችሁም ታቃላችሁ እንደምታገኙት ሁሉ የምታጡትም በከፍተኛ ሁኔታ ነው ኦልሞስት ሁሉንም ልታጡ ትችላላችሁ እንዲሁም ደግሞ ቀስ በቀስ ዶሮች ሊሞቱ ይችላሉ ያ መፍትሄው ምንድን ነው ወይም ደግሞ ዶሮች ይሞታሉ ለምንድነ የሚሞቱት አሁን እርባታ የፈጠሩ ሰዎች ወይም ደግሞ እርባታ ያቋቋሙ ሰዎች ዶሮ ይሞትባቸዋል የሚያያይዙት ሁልጊዜ ከበሽታ ጋር ነው ሁሌ እንደምንለው እኛ በአንድ አይነት አቅጣጫ ብቻ ለምናየው የዶሮ ሞትን ወይም ደግሞ የዶሮ እርባታ ስራ በአጠቃላይ በአንድ አይነት ልክ በአንድ መስመር ብቻ አይደለም የምናየው ወይም ደግሞ በተሰጠን ነገር ከዚህ በፊት የፕሮዳክሽን ሬት መቀነሳቸው መኖ ላይ ብቻ አይደለም የምናየው ከመኖ እጅግ በጣም እናንተ ከአቅማችሁ በላይ ወይም ደግሞ ከምታስቡት በላይ የሆኑ ነጥቦችን ከዚህ በፊት ተናግረናል ስለዚህ ዛሬም ደግሞ እናንተ ከምታስቡ በላይ እንደሚሆንባችሁ በጣም ተስፋ አድርጋለሁ ለምን እኔ ራሱ ግርምትን የጫረ እኔ ራሱ ስሰራ የነበረ ስህተት ስለነበረ እሱን ራሱ እንዳርም አርጎኛል ማለት ነው ስለዚህ በጣም በጣም ጠቀሜታ ያለው በተለይ ስለ ዶሮ እርባታ ሲነሳ ሞት ነው ዋና ዋና ዶሮ እርባታ ኪሳራ የሚያደርስብን ከስራው እንድንወጣ የሚያደርገን ስለዚህ ይህንን ስምንቱን ነጥቦች በደንብ እንድታያቸው ጥያቄ ካላችሁ ደግሞ ኮመንት ላይ ብታስቀምጡ ነው የሚሆነው በተለይ ሩፕ ላይ ገብታችሁ ደግሞ ጥያቄያችሁን ሼር ብታደርጉ የተለያዩ ኤክስፔሪንስ ያላቸው ሰዎች እኔንም ጨምሮ እዛ ላይ እንገኛለን ስለዚህ መልስ ይሰጣችኋል ማለት ነው ስለዚህ መከታተላችሁን እንዳትረሱ ዶሮ መግዛት የምትፈልጉ እንዲሁም ደግሞ ስልጠና መሰልጠን የምፈልጉ በ0962 እየደወላችሁ ዱከም ነው የምትመጡት ኦንላይንም በአካልም አለ ስልጠናው ዶሮች ደግሞ የሁለት ወር ዶሮች ናቸው 180 ብር ቦቫንስ ብራውን ሃይብሪድ ዲዛይን የሆኑ ዶሮች ናቸው ክትባታቸውን የጨረሱ እናንተ ጋር ክትባት የሚቀጥል ሙሉ ጤንነት ላይ የሚገኙና ተመሳሳይ እድገት ደረጃ ላይ ያሉ ዶሮች ናቸው ስለዚህ ወደ መጣውበት ጉዳይ ስገባ ስምንቱ ከፍተኛ ሞት የሚያስከትሉ ስህተቶች በመጀመሪያ ደረጃ የምናያቸው ላይክቸር ሼር ሰብስክራይብ ማድረጋችሁን እንዳትረሱ በመጀመሪያ ደረጃ የምናየው ስትረስ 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 ብለን ብዙ ጊዜ ተነጋግረናል። ስትረስ ግን ይሄ ወጣ ያለ ነው አሁን የፕሮዳክሽን ሬት መቀነስ ብለን ስትረስ ብለናል እንዲሁም ደግሞ በተለያዩ ጫጫታዎች የሚመጡ ስትረሶች ሊኖሩ ይችላሉ በቫክሲኔሽን ወቅት የሚመጣ ስትረስ ሊኖር ይችላል ይሄ ግን ከስትረሶች ሁሉ ለብቻ አውጥቶት የትራንስፖርቴሽን ስትረስ ብሎ አስቀምጦታል ከዚህ በፊት ያየናቸው ስትረሶች ምናልባትም ፕሮዳክሽን ሬት መቀነስ እንዲሁም ደግሞ ትንሽ የሚባል ምናልባትም እስከ 2 የሚደርስ የሞርታሊቲ ሬት ያላቸው እነዚህኞቹ ግን ኦልሞስት ሁሉንም የምታጡበት ሁኔታ ከፍተኛ ሞት የሚፈጠርበት ሁኔታ ነው ይሄ አሁን ምገልጽላችሁ ማለት ነው በትራንስፖርቴሽን ወቅት የሚከሰት ትራንስፖርቴሽን ብቻ ሳይሆን ረጅም የሆነ ትራንስፖርቴሽን በረጅም ጊዜ የሚፈጅ ትራንስፖርቴሽን ወቅት የሚፈጠር ስትረስ ማለት ነው ይህ ደግሞ እናያቸዋለን በተለይ ትራንስፖርቴሽን ስንል በውስጡ የሚያካትታቸው ነገሮች አሉ በመጀመሪያ ደረጃ የምናያቸው ምንድናቸው አስቸጋሪ የአየር ሁኔታ ወቅት ትራንስፖርቴሽን በሚያረጉበት ሰዓት ዶሮዎች ከአንድ እርባታ ወደ ሌላ እርባታ ሽፍት በሚደረግበት ሰዓት ወይም ደግሞ ትራንስፈር በምታረጉበት ሰዓት አንድ ገዢ ወይም ደግሞ እናንተ ልገዙ ትችላላችሁ እንዲሁም ደግሞ ራሱ አርቢው የተለያየ ቦታ ፋርም ካለው ግሮሮቹ ወደ ሌየር ለመቀየር ቀናቸው ከደረሰ እነሱን ትራንስፈር በሚያደረግበት ሰዓት በአስቸጋሪ የአየር ሁኔታ በጣም ሞቃት መሆን የለበትም በጣም ቀዝቃዛ መሆኑ የለበትም ይህንን ልብ ማድረገ መቻል አለባችሁ ምን አይነት ነው ቀዝቃዛ ምን አይነት ነው ሙቀት ቴምፕሬቸር ተቀምጦለታል መለስብላችሁ ቪዲዮ መከታተል ትችላላችሁ ያላያችሁ ሰዎች ስለዚህ ያንን ከግምት ውስጥ እናስገባለን ማለት ነው ስለዚህ ዶሮዎች ከአንድ ቦታ ወደ ሌላ ቦታ ትራንስፈር በሚደረጉበት ሰዓት ጥንቃቄ መውሰድ መቻል አለብን ዝም ብለን እንዳገኘ ነው መኪና ላይ መጫናቸው ወይም መድረሳቸውን ማየት የለብን በተለይ አጭር ርቀት በሚሆንበት ሰዓት ምናልባት በመጠኑ ያነሰ ስትረስ ሊገጥማቸው ይችላል ግን ደግሞ ረዘም ወዳለ ቦታ ለምሳሌ እኛሁን ሞያሌ ልከናል ሞያሌ ባህር ልከናል ዶሮዎችን እነዛን ስናደርስ ግን ከሙያተኛ ጋር ነው አብረን የምንልከው ወይም ደግሞ ያ ወይም ደግሞ ያ ራሱን የቻለ ዶሮ እርባታ ከዚህ በፊት የሚሰራ ሰው ወይም ደግሞ ዶሮ ብዙ ጊዜ የሚያመላልስ ዶሮች ምን ሲሆኑ ነው የሚጎዱት የንፋስ አቅጣጫው ራሱ መታየት መቻል አለበት ዶሮች በኋላ ላይ እናነሰዋለን ስለዛ ግን የንፋስ አቅጣጫው ቤት በኩል ነው እየነፈሰ ያለው ዶሮዎችን በከፍተኛ ሁኔታ ንፋስ እንዳያጋልጣቸው በደንብ መታየት መቻል አለብን ማለት ነው ስለዚህ በአስቸጋሪ የአየር ሁኔታ ውስጥ ዶሮችን ረጅም ርቀት ማስጓዝ ወይም ደግሞ በትራንስፖርቴሽን መጠቀም አይኖርብንም ማለት ነው ስለዚህ ከዚህ አንጻር መረዳት ይኖርብናል ሌላው የምናያቸው ምንድን ነው ያልተስተካከለ መንገድ በተለይ በጣም አስቸጋሪ ቦታው በጣም ከፍታ ዝቅታ እነዚህ ፒስታ መንገዶች በጣም ያልተስተካከሉ መንገዶች በቃ እናንተ ታቁታላቸው ያልተስተካከለ መንገድ ለዶሮ እርባታ በተለይ ክሬት ውስጥ ነው የሚጫኑት ክሬት የሚባል አለ ከሆነ ዶሮ የሚጫንበት ብርቱካናማ የመሰለ ሳጥን ማለት ነው ስለዚህ እሱ ውስጥ በሚጫኑበት ሰዓት ዶሮች አንድ ቦታ ነው መንቀሳቀስ አይችሉም ራሳቸውን ኮንትሮል ማድረግ አይችሉም ማለት ነው ስለዚህ ከፍ ዝቅ በሚልበት ሰዓት ምናልባት የእግር መሰበር ሊደርስባቸው ይችላል እንዲሁም ደግሞ አንገታቸው ወደ ውጭ ወጥቶ አንገታቸው የመቀጨት እንዲሁም ደግሞ እዛ የመሞት ትንፋሽ የማጣት ያ ነገር ይከሰታል ማለት ነው ስለዚህ ከፍተኛ የሆነ ስትረስ ይጠቅማቸዋል ሌላው በቂ ያልሆነ ምግብ ወይም ደግሞ ውሃ ሳትሰጧቸው ዶሮዎችን ከቦታ ወደ ቦታ በምታጓጉዙበት ሰዓት ስትረስ ነው ለነሱ ከፍተኛ ሞት ሊከሰት ይችላል ስላልበሉ ስላልጠጡ በተጨማሪ ደግሞ ስትረስ ስላለባቸው ማለት ነው ስለዚህ ከዚህ አንጻር መረዳት አስፈላጊ ነው ሌላው የአሽከርካሪ ፍጥነት መታየት መቻል አለበት እንደፈለጋችሁ መንዳት አችሉም ዶሮ ጭናችሁ ማለት ነው በተለይም ደግሞ ቫን ያልሆኑ መኪኖች ወይም ደግሞ የጭነት መኪኖች ላይ ዶሮ ተጭነው እንደፈለጋችሁ መንዳት አችሉም እንደፈለጋችሁ የምትነዱ ከሆነ ለከባድ የ ለከባድ ንፋስ ታጋልጧቸዋላችሁ ዶሮዎቹ ማለት ነው በተለይ ደግሞ በገላጣማ ቦታ ዶሮቹ የተቀመጡ ከሆነ ክሬቱ በጣም ወደ ላይ ከፍ ብሎ የተጫነ ከሆነ ወይም በእቃ ላይ የምትጭኑ ሰዎች አላችሁ እንዲሁም ደግሞ በጣም ብዙ ዶሮችን ጭናችሁ በምትሄዱበት ሰዓት ከፍተኛ ንፋስ እንዳያጋልጣቸው ለከባድ ንፋስ እንዳይጋለጡ ጥንቃቄ ማድረግ አስፈላጊ ነው ማለት ነው ሌላው እኛ ልብ የማንለው እኔንም እጅግ በጣም ያስገረመኝ ያስደነቀኝ ነገር እስካሁን ገምቼ የማላቀው ነገር የተሽከርካሪው የነዳጅ ሽታ ወይም ደግሞ ነዳጅ ምናልባትም እኛም ይሸተናል እዚህ ትራንስፖርት ስንሄድ ስንጓዝ የነዳጅ ሽታ ይሸተናል ስለዚህ ያ ሽታ ራሱ እነሱ ላይ ስትረስ አለው ማለት ነው ያ ነገር ደግሞ በተለይ የሚተና አይነት ከሆነ አጠገባቸው የነዳጅ ሽታ የሚቀመጥ ከሆነ ምናልባትም ለመንገድ ብላችሁ ያስቀመጣችሁት አጠገባቸው ነዳጅ ካለ እንዲሁም ደግሞ የመኪናው ሰልባት የራሱ የሚያተን ከሆነ ይሄ ነገር ለዶሮ እርባታ ከስትረስ አልፎ ገዳይ ነው ማለት ነው ስለዚህ ከዚህ አንጻር መረዳት ይኖርባቸዋል ከዚህ ጋር አያይዬ ደግሞ አንድ ነገር ልንገራችሁ እናንተም ልብ ማትሉት ወይም ደግሞ እኔም ልብ ያላልኩት ነገር ጭስ የመኪናው ጭስን በተመለከተ ጭሱ ራሱ ለእነሱ ገዳይ ነው የሚሆነው ማለት ነው ስለዚህ መኪናም ስትመርጡ ምናልባት ጥንቃቄ ያስፈልጋል ማለት ነው ከዚህ እንደምትረዱት ስለዚህ ከቦታ ቦታ ስታዘዋውሩ ወይም ደግሞ ከቦታ ቦታ ስትወስዱ ምን ያክል ጥንቃቄ ማድረግ እንዳለባችሁ እዚህ ላይ ማየት እንችላለን ሌላው ሂት ስትረስ የምንለው ከዚህ በፊት ሂት ስትረስ ብለን ብዙ ጊዜ ተነጋግረናል በጣም ተደጋጋሚ ሁኔታ ይህን ግን በተለይ ከአንዳንድ ነጥቦች ጋር አምስት ነጥቦች አሉ እሱን በጣም ፈጠን ብዬ ላቅርብላችሁ ከሂት ስትረስ ጋር በተያያዘ ዶሮዎች በሙቀት ምክንያት የውጥረት ሊከሰትባቸው ይችላል በቀላሉ ነው የምንረዳው ዶሮዎች እንደዚህ ሲያለከልኩ ወይም ደግሞ ከፍተኛ ሙቀት ሲከሰትባቸው ኖርማል ነው ይለቃችኋል ምንም ማለት አይደለም ብለን እናልፋቸዋለን። ግን ደግሞ ዶሮዎች ከፍተኛ ሞት ሊከሰት ይችላል በዛ እርባታ ውስጥ ማለት ነው ሌላው የእርባታ ትርፍን ከመቀነስ አንጻር ከዚህ በፊት ተነጋግረናል ከ30 እስከ 40 ድረስ የፕሮዳክሽን ሬታቸውን እንደሚቀንስ ተነጋግረናል ሌላው ብዙ ውሃ መጠጣትና የአሞኒያ ጋዝ እንዲፈጠር ማድረግ በተለይ ኮክሲዶሲ የሚባል አይነት በሽታ አለ እሱ እንዲፈጠር ማድረግ ብዙ ውሃ ስለሚጠጡ ያንን ለማስታገስ ወይም ደግሞ የቦዲ ቴምፕሬቸራቸውን ወደ ቦታው ለመመለስ ያንን ከፍተኛ መጠን ያለው ውሃ ስለሚጠቀሙ በዚህ ምክንያት ደግሞ ከፍተኛ የሆነ የአሞኒያ ጋዝ ወይም ደግሞ በተለይ የተቅማት አይነት ወይም ደግሞ ኩሳቸው በጣም ከመርጠቡ የተነሳ የኮክሲዶሲ የሚባል በሽታ እንዲፈጠር ያደርጋል ይሄ ማለት እኛ በምናደርገው በሂት ስትረስ ብቻ ይሄ ሁሉ መዘዝ ይዞብን ይመጣል ማለት ነው ስለዚህ ጥንቃቄ ብናደርገ የተሻለ ነው የሚሆነው ሌላው ምግብ መቀነስ ምግብ ቀነሱ ማለት ምርት ቀነሱ ማለት ነው ውሃ ብቻ ምርት አይሆንላቸውም ስለዚህ ምርታችን በከፍተኛ ሁኔታ ይቀንሳል ሌላው ለጭንቀት መጋለጥ ወይም ደግሞ ስትረስ የምንለውን ይጋለጣሉ ሌላው ደረጃ የምናየው ትክክለኛ የክትባት ፕሮግራም አለመኖር ወይም ደግሞ ስኬጁላችን ተስተካክሎ እርባታችን ውስጥ የያዝናቸው ዶሮዎች ትክክለኛ ቀን ታውቆ ዝርያቸው ታውቆ እነዚህ በተለይ ቫክሲኔሽን ፕሮግራሙ በተስተካከለ ምንም አይነት እንከን በሌለበት መልኩ መከተም መቻል አለባቸው ዶሮቹ ስለዚህ ይሄ ምንም ድርድር የሌለው ምንም ድርድር እንዳታረጉበት በክትባት ዙሪያ ማለት ነው ይሄ ምንም እኔ እንጃ አንዴት እንደምላችሁ እንዴት ብዬ እንደማስረዳችሁ አንዳንድ ሰዎች እንደቀላል ያዩታል እኔ እንጂ እንደሚያስቡ ግን ምንም ባትደራደሩበት የተሻለ ነው ብዬ አስባለሁ የክትባቱን ጉዳይ ማለት ነው ስለዚህ በተለይ ኒውካስል አለ ፎልፖክስ አለ ታይፎድ አለ የጉንቦሮ የፈንጣጣ መቶ ገዳይ ናቸው እነዚህ በሽታዎች በጣም ብዙ ጊዜ ተነጋግር ያለ በተለይ ኒውካስል ማሬክስ እና ፈንጣጣ ጉንቦሮ ብዬ ተናግር ያለው ምን ያክል ገዳይ ናቸው እንዴት ይተላለፋሉ በምን ይተላለፋሉ የሚለውን መለስ ብላችሁ ማየት ትችላላችሁ ሌላው አራተኛ ደረጃ የምናየው ነገር ጥራት የሌለው መኖ ለሞት ሊያመራቸው ይችላል ወይም ደግሞ ወደ ሞት ቀጥተኛ ተጋላጭ ሊያረጋቸው ይችላል በተለይ እነዚህ በተለይ መጨረሻ ላይ የምናያቸው በተለይ ከሻጋታ ከሆኑ ምግቦች ጋር ወይም ደግሞ የፕሮቲን ይዘታቸው እላፊ የጨመረ ሊሆን ይችላል እንዲሁም ደግሞ የአሰር ይዘታቸው ከፍተኛ ሊሆን ይችላል የመፈጨት እድላቸውም በጣም ዝቅተኛ የሆኑ ምግቦችን የእህል ንጥረ ነገሮችን በመኖ ውስጥ የምናካትት ከሆነ ድዶሮች ቀጥተኛ ሞት ተጋላጭ ሊያደርጋቸው ይችላል ይህ ደግሞ መኖ ማለት ሁሉም የሚጠቀሙት ነው ስለዚህ ለሞት ተጋላጭ የሚያረጋቸው ከሆነ ሁሉንም ይገላል ማለት ነው ስለዚህ ከዚ አንፃር መረዳት ይኖርብናል መኖ ሪስክ አለው ወይም ደግሞ መኖ ማምረት እውቀትን ይጠይቃል የሚባለው ለዚህ ነው ማንም ሰው ተነስቶ ቀላቅሎ ለዶሮች መስጠት የማይችልበት ሁኔታ ስላለ ይህንን ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው ከዚያ አንፃር መረዳት ጥሩ ነው ሌላው ስታንዳርዱን ያልጠበቀ የቤት አሰራር ወይም ደግሞ ስታንዳርዱን ያልጠበቀ ዘጠኝ መስፈርቶችን ያስቀምጠናል ከዛም ደግሞ ቀጥለን ስምንት ነጥቦችን ቤቱ እንዴት መሰራት አለበት እንዲሁም ደግሞ ቦታው እንዴት መመረጥ አለብ ብለን ከዚህ በፊት በለቀቅናቸው ቪዲዮዎች በጣም ተወዳጅነትን አትርፏል ያ ቪዲዮ እየገባችሁ ለሁሉም መልስ የሆነ ቪዲዮ ነው ስለዚህ እየገባችሁ እዛ ላይ አዲስ ከሆናችሁ እዛ ላይ እየገባችሁ ማየት ትችላላችሁ ሌላው ከመጠን በላይ መጨናነቅ ወይም ደግሞ መተፋፈግ ዶሮች በካሬ ይገባሉ ሲባል አንዳንድ ሰው በካሬ ምንድነው ዝም ብዬ ላስገባቸው እያለ በጣም እጭቅ አድርጎ ያስገባቸዋል ዶሮዎች መተፋፈግ ወይም ደግሞ ሂት ስረስ የሚለው ነገር ይፈጠራል ስለዚህ ይሄ ቤቱ ቴምፕሬቸሩ ኦቨርሂት በሚሆንበት ሰዓት የሚከሰተው ሞት ከፍተኛ ሞት ነው ማለት ነው ስለዚህ መገመት የማችሉበት ሞት ይከሰታል ዶሮዎችን እያያቸቸው ያለምንም አይነት ህመም ዶሮች ሊሞቱ ይችላሉ በሂት ስረስ ብቻ ማለት ነው ስለዚህ ከዚህ አንጻር መታየት አለበት ከመጠን በላይ ማጨናነቅ እንደሌለብን እንደ አካባቢያችን እኛ አሁን የማማከር ስራ ስንሰራ ስልጠና ስንሰራ ሰውየው እንደ አካባቢ ወይም ደግሞ ዶሮ አርቢው እንደ አካባቢው ወይም ደግሞ እንደ ንብረቱ እንደ ቤቱ አሰራር በካሬ ተወስኖለት ነው የሚገባው ማለት ነው እንጂ በዘፈቀደ የሚገባ ነገር የለም ሌላው ተገቢ ያልሆነ ንጽህና ይህ ፐርሰናል የምንለው አለ እንዲሁም ደግሞ ለእርባታው የምናደርጋቸው የሳኒታይዝ የምናደርጋቸው በተለይ ስንወጣ ስንገባ የምንጠቀምባቸው ሳኒታይዜሽን የምናደርግበት መሳሪያዎች አሉ እነሱ የተለያዩ ስፕሬዎች አሉ ስፕሬዎችን በመጠቀም ኬሚካሎችን በመጠቀም ራሳችንንም እርባታውንም ሳኒታይዝ እያደረገን የምንጠቀምበት ወይም ደግሞ የፐርሰናል ሃይጂን የምንጠቀምበት ደግሞ የራሳችንን የሆነ ንጽህና ምንጠብቅበት ማለት ነው ስለዚህ ከዚህ አንጻር መረዳት ይኖርብናል ሌላው ደካማ የሆነ የቆሻሻ አያያዝ ደከማ የሆነ የቆሻሻ አያያዝ የምንለው ምንድን ነው በተለይ መኖ በምንሰጥበት ሰዓት ኩስ በሚታፈስበት ሰዓት ኩስ በሚታፈስበት ሰዓት ነው የሚታፈሰው ነው የሚታፈሰው የሚለው ብዙ ሰዎች የሚጠይቁት ነው ኩስ ይጠረጋል አይጠረገም ብዬ ቪዲዮ ሰርቻለ እዛ ላይ መለስ ብላችሁ ማየት ትችላላችሁ ስለዚህ ኩስ በምጠርጉበት ሰዓት እያፋሰሳችሁ መንገድ ላይ የምትሄዱ ከሆነ ራሱ ራሱ በሽታ አምጪ ነው ስለዚህ ነገ ተመልሶ ወደ እርባታው በሽታ ይዞ ይገባል ማለት ነው ስለዚህ የቆሻሻ አያያዝ ስርዓታችን እንዴት ነው የሞተ ዶሮ እንዴት አድርገን እናስወግዳለን ወይም ደግሞ በበሽታ ሊድን የማይችል ዶሮ እንዴት አድርገን እናስወግዳለን የሚለውን ከኩስ አያያዝ ጋር ተያይዞ ከላባ አያያዝ ጋር ወይም ደግሞ ከተሰበረ እንቁላል አያያዝ ጋር እነዚህ ሁሉ ቆሻሻ የሚባሉ ናቸው ስለዚህ ቆሻሻ ተብሎ እንዴት ነው አወጋገድ ሲስተማችን እንዴት ነው ራሱን የቻለ ስታንዳርድ አለው በጣም ጥቅም የሚሰጥ በተለይ አሁን ኩስን በተመለከተ ወደ ባዮ ጋዝነት ቀይረ የምንጠቀምበት ሁኔታ አለ ስለዚህ ከዚ አንጻር ማየት አስፈላጊ ነው ደካማ የሆነ የቆሻሻ አያያዝ ለዶሮች ከፍተኛ ሞት እንዲፈጠር ያደርጋል ማለት ነው ሌላ የምናያቸው ምንድናቸው እነዚህንስ እንዴት አርገን ነው ወደ ውጤታማነት የምንቀይራቸው ወይም ደግሞ እንዴት አድርገው ወደ ውጤታማነት ወይም ደግሞ ዶሮዎችን ሞት እንዴት እንቀንሳለን ውጤታማነትን ትርፋችን እንዴት እናሳድጋለን የሚለውን አንድ 11 የሚሆኑ ነጥቦች አሉ በጣም ፈጠን ብዬ ላቅርብላችሁ በአንደኛ ደረጃ ከሚታመን የዶሮ አቅራቢ ዶሮዎች መግዛት ሁለተኛ ደረጃ ከቅስቃሴ መከላከል ሶስተኛ ደረጃ የመታፈን አደጋ በተለይ ዶሮዎች ወደ አዲስ ቤት ትራንስፈር ሲደረጉ ወይም ደግሞ ከቀይ እድገታቸው ወደ እንቁላልጣይ ሲቀየሩ ቤት ትራንስፈር በምናደርግበት ሰዓት ዶሮቹ ያንን ቤት ኢንቫይሮመንቱን አዳፕት ስካል ድረስ ዶሮቹ የመደንገጥ ወይም ደግሞ የመረበሽ ስሜት ይሰማቸዋል በዛን ሰዓት ደግሞ ዶሮዎች ይደራረባሉ ከፍተኛ ሞት ይፈጠራል ማለት ነው በተለይ አዲስ ጀማሪዎች የሚያጋጥማቸው ዶሮች አብዛኛውን የሚያልቁት በዚህ በመታፈን አደጋ ነው ማለት ነው ይህንን መከላከል መቻል አለባቸሁ ኢንቫይሮንመንቱን አዳፕት ሲያደርጉት ወይም ደግሞ የእናንተ ማኔጅመንት ሲስተም አዳፕት እስኪያደርጉት ድረስ ያንን መከላከል ይኖርባቸዋል ማለት ነው ሌላው ደግሞ የምናያቸው በተለይም መጠጫዎች ሁል ጊዜ መታጠብ እንዳለባቸው መመልከት ይኖርብናል መጠጫዎች ሁል ጊዜ መታጠብ መቻል አለባቸው በቀን ሶስት የሚገባ ከሆነ መጠጫ ወይም ደግሞ ውሃ ሪፊል እየተደረገ የሚገባ ከሆነ ሶስቱንም ጊዜ መጠጫዎች መታጠብ መቻል አለባቸው በተለይ ሲስተም የምትጠቀሙ ደግሞ ኒፕልሱ ሁልጊዜ መስመሩ ትክክል መስራቱንና እንዲሁም ደግሞ የተለያዩ ባክቴሪያዎች ላው እንዳይራቡበት በቫይረስ በተለይ በሽታ ምጭ የሚባሉት በአጠቃላይ እላው ላይ እንዳይራቡበት የሳኒታይዝ የምንለው ነገር መደረግ መቻል አለበት ማለት ነው ለምን አውልቀን ስለማናጥበው ለማጠበብ ማስቸጋሪ ስለሆነ ኒፕልስ ማለት ነው ሳኒታይዝ እያደረግን መጠቀም ይኖርብናል መጠጫ ሁልጊዜ መታጠብ አለበት በሳምንት ሁለት ጊዜ ደግሞ መመገቢያ መታጠብ አለበት በተለይ ደግሞ በዲፕሌትሪንግ ሲስተም እና በፍሪሬንጅ ሲስተም የምትጠቀሙ ከሆነ ማለት ነው ሌላው ነው? ውሃ መጀመሪያ ነው የሚሰጠው ምን ጊዜም ከምግብ ውሃ ይቀድማል ውሃ መጀመሪያ ነው የሚሰጠው ይህንን በደንብ መከታተል መቻል አለባችሁ ሌላው በሽታ መከላከል እንደ ናቸው አንድም ስተሳሰሩ በተጨማሪ ደግሞ የሚመጡትን በሽታዎች መከላከል መቻል እራሳቸውን ጥሩ እርባታ ለመፍጠር ብለን ያስቀመጥነው ስምንት ነጥቦች አሉ መለስ ብላችሁ ማየት ትችላላችሁ ሌላው የመኖ ሻጋታ ቅድም እንደተነጋገር ነው እራሱ ቀጥተኛ ለዶሮች በሽታ አምጪ የሆነው የመኖ ሻጋታ ነው የመኖ የስቶሬጅ ሲስተም ወይም ደግሞ ስቶር በምናደርግበት ሰዓት መኖ እንዴት ይቀመጣል የሚለው ወይ ከዚህ በኋላ ያሉ ቪዲዮዎች ላይ ሰራ ይሆናል ትንሽ ነጥብ ስለሆነች ነው የሚያስቸግረው ስለዚህ የመኖ አቀማመጥ ራሱ የእንቁላል አቀማመጥ የመኖ ግብአቶች አቀማመጥ የራሱ ስታንዳርድ አለው ዝም ብለን እያነሳን መሬት ስላለን እና ቤት ስላለን ማስቀመጥ አንችልም ስለዚህ መሟላት ያለበት የስቶሪ ሲስተም አለ እሱን ስታንዳርድ ተከትለን የምናስቀምጠው ሌላው አደጋ የሆኑ ነገሮች በተለይ እነዚህ እባቦች አይጦች ድመቶች ውሾች የመሳሰሉት ትልልቅ አደጋ ሊያመጡ የሚችሉ እርባታው ሊበጠብጡ ከሚችሉ እንስሳት መቆጠም መቻል አለበት የአርባታ እርባታው ሲሰራ እቤቱ ስታንዳርዱ ነው የሚወስነው ማለት ስለዚህ የተስተካከል አጥር ሊኖረው ይገባል የተከበረ አጥር ሊኖረው ይገባል እንዲሁም ደግሞ ከአጥሩ ሌላ አጥር ያስፈልገዋል ለእርባታው ደግሞ አጥር ያስፈልገዋል እርባታው ከዛ አጥር በኋላ የሚገኝ ይሆናል ማለት ነው ስለዚህ ጎብኚዎችን አደጋ የሚያመጡ ነገሮችን መከላከል አስፈላጊ ነው የሚሆነው ማለት ነው ሌላው ክትባትን እንደተነጋገር ነው ክትባትን ተከታትሎ የቫክሲኔሽን ፕሮግራሙን አንድም ሳይዛባ መከተብ እንዳለባቸው ማየት አስፈላጊ ነው ሌላው የአሞኒያ ጋዝ እንዲሁም ደግሞ ጽዳትን በተመለከተ ጽዳትን በተመለከተ ኩስ እንዴት ይጸዳል የሚለውን እንዲሁም ደግሞ ኔስት እንዴት ይጸዳል የሚለውን በደንብ ዲፕሊ ገብቼ በሌላ ቪዲዮ ላይ ያቀርብላቸዋለሁኝ ሌላው ፐርሰናል ሃይጂን ያለውና እንዲሁም ደግሞ ሳኒታይዝ የምናደርግበት ወይም ደግሞ ሳኒታይዜሽን የምንለው ነገር በተለይ ለእርባታ ቁሳቁሶች የምንጠቀምበት እንዲሁም ደግሞ ለራሳችን የምንጠቀምበት እነዚህ በተለይ ለእንቁላሎች የምንጠቀምበት ለእንቁላል መያዣ እቃዎች የምንጠቀምበት ለመመገቢያ ለፊደር ለድሪንከር የምንጠቀምባቸው አውቶማቲክም በማኑዋልም የሚሰሩ አሉ ለኬ ሲስተም የምንጠቀምበት ሳኒታይዥን አለ እነዛ ሳኒታይዝ የምናደርግባቸው ኬሚካሎች እራሳቸውን የቻሉ ለዶሮ እርባታ ጎጂ ነው ጎጂ አይደለም ተብሎ። መለየት መቻል አለበት መታወቅ መቻል አለበት በመጀመሪያ ደረጃ ሌላው መታወቅ ያለበት እነዚህ ኬሚካሎች ሲጠቀሙ በባዶ እርባታ የምንጠቀምባቸው ኬሚካሎች አሉ እንዲሁም ደግሞ ዶሮች እያሉ የምንጠቀምባቸው ኬሚካሎች አሉ እሱን ለየተን ማወቅ ይኖርብናል ማለት ነው ስለዚህ እሱን ሳናቅ ምንም አይነት ኬሚካል መጠቀም አንችልም ወደሚለው መምጣት ይኖርብናል ለዚህ 11 ነጥቦች ናቸው በጣም ሀሳብ እንደጨበጣችሁበት ተስፋ አድርጋለሁኝ በተለይም ደግሞ ዶሮ እርባታ ለመጀመር የምታስቡ ሰዎች በጣም ጠቃሚ ነው ብዬ አስባለሁኝ ይሄ ቪዲዮ ሳትሳሳቱ ነው መጀመሪያ ይህን ቪዲዮ ማየት ያለባችሁ ስተሳሰሩ በፊት ነው ከዛም በኋላ እንዴ ማስተካከል ይችላለሁ ስህተት እስከሰራችሁ ወይም ደግሞ አጋጣሚ ካያችሁት ይህን ቪዲዮ እንዴት ማስተካከል ይችላለሁ እርባታዊን እንዴት አድርጌ ማስተካከል እችላለሁ የሚለው በደንብ በግልጽ ተቀምጦላቸኋል ይሄ ስህተት ብለን ያስቀመጥናቸውን በጥሩ መልኩ መስራት ይገባቸዋል ማለት ነው ስልጠና ብለን ያስቀምጥነው ደግሞ ከዚህ በጣም ረቀቅ ያለ ነገሮችን ነው ወደ እናንተ የምናቀርበው ማለት ነው ይሄ በጣም ትንሽ ነው በስልጠና አይን ሲታይ ይሄ በጣም ትንሽ ነው አሁን እዚጋ ዩቲብ እያወራን ያለ ነው ሃይላይቱን ብቻ ነው የምናገረው ዲፕሊና እውነት እውነቱ ወይም ደግሞ ምንድን ነው የሚባለው እውነት እውነቱን ብቻ ሳይሆን መነገር የሌለባቸው ወይም ደግሞ ስልጠና ላይ ብቻ በክፍያ የምንናገራቸው ነገሮች አሉ እነሱን ደግሞ የምንናገረው ስልጠና ላይ ብቻ ነው ማለት ነው ስለዚህ ዶሮ መግዛት የምትፈልጉ ካላችሁ በ0954 የሁለት ወር ዶሮችን የእንቁላልጣይ ዶሮችን ቦቫንስ ብራውን የተስተካከለ ድገት ያላቸው እንዲሁም ደግሞ ጤነኛ ዶሮችን ጥሩ የጤንነት ደረጃ ላይ የሚገኙ ዶሮችን ከኛ ማግኘት ትችላላችሁ ከ መቶ በታች አንሸጥም በላይ እንጂ ሌላው ደግሞ ስልጠና የምትፈልጉ በሁሉም ዘርፍ ላይ በስጋ ዶሮ በቄ በእንቁላልጣይ በቄቦች በመኖ ዝግጅት በእነዚህ ሁሉ ስልጠናቸው መቶ ብር ነው ለሶስት ቀን ብቻ ነው የሚመጣው ሰኞን የሚጀምረው እየመጣችሁ መሰልጠን ትችላላችሁ ስለዚህ ላይክ ሼር ማድረጋችሁን ደግሞ እንዳትረሱ ቲክቶክ ላይ ቴሌግራም ላይ ፌስቡክ ላይ አለን ፎሎ ጆይን እያረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ ስለተከታተላችሁ እጅጉን አመሰግናለሁ በቀጣይ እስክንገናኝ ሰላም